بس ما أعرف آه وولد ومن فس كدوس أهدو أملاك آمين كرستوس تنسى موتان بأبي هايلو سلطان أسرو لسيطان أجا أزو لأدام سلام يمي إزيس كونه في الصحة وسلام ከሰማይ ሰማያት ወርዶ ከቅድስተ ቅዱሳን ምሊተ ክብር ምሊተ ውዳሴ መዝገበ ጸሎት አቁራሪተ መዓት ሰዓሊተ ምረት ምዕራገ ጸሎት ማምላክ ወዳሊታ አምላክ ተወልዶ በሰላሳ ዘመኑ በዮርዳኖስ ተጠምቆ በቀራኒው አደባባይ እጆቹን ለህማም ዘርግቶ የሸዋ ደፍቶ ደሙን አፍሶ ስጋውን ቆርሶ አዳምን ከነ ልጆቹ ከሲኦል ቀንበር ነጻ አውጥቶ በሦስተኛዋ ዕለት በዕለት ሁድ በታላቅ ኃይልና ግርማ ሞት አድርጎ የተነሳ ሰይጣንን ያሰረ አዳምና ህዋንን ነጻ ያወጣ እኛን ልጆቹን ሁሉ ነጻ ያወጣ የሁላችን አምላክ የሁላችን አባት የሁላችን ፈጣሪ መዳኔታችን ኢየሱስ ክርስቶስ ከዘላ ዓለም እስከ ዘላ ዓለም ለሰማ ክብር ምስጋና ይግባው በአብስም አምኜ አብን ወላዲ ብዬ በወልድ ወልድን ተወላዲ ብዬ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ሶስትነትን ለማስረዳት በስም በአካል በግብር በኩነት ሶስት ብዬ በእዘዝ በአገዛዝ ይህን ዓለም በመፍጠር ፈጥሮም በማሳለፍ በባህሪ በህልውና በመለኮት አንድ አምላክ እግዚአብሔርን አምኜ በኢንተአርድኢት አርድኢት ዘኤማሁስ ስለ ኤማሁስ መንገደኞች ስለ ሁለቱ ደቀ መዛሙርት ዛሬ ተንተን ያለ ትምህርት አስታውሳለሁ መጽሐፋችሁን በሉቃሶንጌል ወንጌል ምዕራፍ 24 ከቁጥር 13 እስከ 33 ድረስ ገልጣችሁ በዚህ ኃይለ ቃል እንማማራለን የነቢያትን የሐዋርያትን የሊቃውንትን ጉባኤ የባረከ እግዚአብሔር የእኛንም ይባርክልን በያላችሁበት ሁሉ የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ስብረት አንድነት ይደርባችሁ የመቤታችን ምልጃ የለየን እግዚአብሔር ከሁላችን ጋር ይሁን የዚህ መርሃ ግብር ተከታታዮች በጠቅላላ ይህን የምትማሩትን ትምህርት ከመጽሐፍ ጋር እያመሳከራችሁ አስተውላችሁ እንድትሄዱ ፈልጋለሁ በዚህ ትምህርት ውስጥም ደግሞ የሀገራችን ችግር ምን እንደሆነ በግልጽ የሚያሳይ ራሳችንን የምንመረምርበት የምናውቅበትም ምስጥር ስላለ ልቦናችሁን እንደ ልድያ ብሩህ አድርጎላችሁ ከፍቶላችሁ ትሰሙ ዘንድ የአምላክ ፍቃድ ይሁን ለእኔም ብርሃን ዓለም ቅዱስ ጳውሎስ እንደተናገረ የቃሉን ደጅ እንዲከፍትልኝ ሁልጊዜ በጸሎታችሁ አስቡኝ እግዚአብሔር ከሁላችን ጋር ይሁን ሉቃስ 24 ከ13 እስከ 33 ድረስ መጽሐፋችሁን ገልጣችሁ በዚህ እንማማራለን እንደነገርኳችሁ ርዕሳችን በእንተ አርድኢት ዘኤማሁስ ነው አርድኢት የተባሉት ከሰባ ሁለቱ አሁን የምናያቸው ሁለቱ ብቻ ናቸው ኤማሁስ አገርናት በጥንት የእርዝመት መለኪያ የሀገር መለኪያ ስሳ ምራፍ ያህል ርቀት ከኢየሩሳሌም ያላት መንደር ነች ወደዚች መንደር ይሄዱ የነበሩ ሁለት ደቀ መዛሙርት ነበሩ እነዚህ ሁለቱ ደቀ መዛሙርት የነበረው የሚገርማችሁ በዕለተ እሁድ ክብር ይግባውና በልብ መታሰቡ በቃል መነገሩ ከፍ ከፍ ይበልና መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ በተነሳባት በዕለተ እሁድ ነው በዚች ቀን ወደ ኤማሁስ የሄዱ ነበረ ይህ ታሪክ በሁለት የመጽሐፍ ቅዱስ ክፍል ውስጥ ተጽፏል ይህም የተጻፈው በሁለት ወንጌላውያን ነው አንዱ ባየነው በሉቃስ ወንጌል ምዕራፍ 24 ከቁጥር 13 እስከ 33 ነው ሌላው ደግሞ ስለነዚህ ስለ ሁለቱ ደቀ መዛሙርት እንዲሁ ጽፎ የነገረን ቅዱስ ማርቆስ ወንጌላዊ ነው በምዕራፍ 16 ቁጥር 12 እና 13 ላይ የእነዚህን የሁለቱን ደቀ መዛሙርት ታሪክ ይነግረናል በለተውድ ጌታ በተነሳባት በዛች አብይ እለት ሁለቱ ደቀ መዛሙርት ወደ ኤማሁስ የሄዱ ነበረ ጌታይት ነው የሚነሳው ኢየሩሳሌም እነሱ የሄዱ የነበረው ወዴት ነው ወደ ኤማሁስ ምንድን ነው ይህ ነገር በሉቃስ ወንጌል ምዕራፍ 24 ቁጥር 13 እስከ 33 ወዳለው ታሪክ ወደዛ እንሄድ? በወንጌላዊው ሉቃስ በረከቱ ይደርብንና የአምላኩን በረከት ከእኛ ጋር ይሁንና በምዕራፍ 24 ቁጥር 13 ላይ በነገራችን ላይ ጥቅሶቹን እየደጋገምኩ በነገራችሁ ለምኖ ታውቃላችሁ በአይምሯችሁ እንድጽፏቸው ነው ግን ስንት ነው ያልኩት እስቲ አሁን ለማንኛውም ሉቃስ ስንት ነው ያልኩት ምዕራፍ ስንት ላይ ነው ይህ ታሪክ ይገኛል ያልኩት ሉቃስ 24 ጥሩ 24 ከቁጥር ስንት እስከ ስንት ነው ያልኩት ሉቃስ 24 ላይ ከቁጥር 13 እስከ 33 በጣም ጥሩ ሌላ አንድ ወንጌላዊ ጽፏል ብያቸዋለሁ ይህን ታሪክ ብዙ ጊዜ የምትሰሙት ሉቃስ ላይ ብቻ ያለው በእርግጠኝነት አውቃለሁ ይህንን ሌላም ወንጌላዊ ጽፏል ማ ቅዱስ ማርቆስ ቅዱስ ማርቆስ የትን የጻፈው ምራፍ 16 ላይ ቁጥር ስንት 12 እና 13 ላይ በነገራችን ላይ ማረቆስም ሉቃስም የትንሣኤውን ነገር የጻፉት በየመጨረሻው ምዕራፋቸው ላይ ስለሆነ የማርቆስ መጨረሻ 16 ነው የሉቃስ መጨረሻ 24 ነው ታሪኩ እዛ ላይ ያለው አሁን ግን ሉቃስ 24 ቁጥር 13 ስለ ሁለቱ አርድኢት እንዲህ ብሎ ይጀምራል ወይ እታ ዕለተ እንዘይሃውሩ ክልኤቱ እምውስቴቶሙ ሃገረ እንተርእግትም ኢየሩሳሌም መጠነ ስሳ ምዕራፍ እንተስማ ኤማሁስ እንዲህ ብሎ ነው የሚጀምረው ከኢየሩሳሌም ስልሳ ምዕራፍ ያህል ወደምትርቀው ኤማሁስ ወደምትባል አገር በዚያን ቀን ከመካከላቸው ከመቶ 20 ቤተሰቦች ማለት ነው ከመካከላቸው ማለት ከመቶ 20 ቤተሰቦች ከእነሱ መካከል ሁለቱ ደቀ መዛሙርት ወደ ኤማሁስ ይሄዱ ነበር። መቶ ሀያ ቤተሰቦች እነማናቸው ጌታ ቁጥራቸው ሐዋርያት ስንት ይሆናሉ አስራ ሁለት ምክንያቱም በይሁዳ ፋንታም ማተተክቷል ማቲያስ ማቴያስ ተተክቷል ቁጥራቸው እንዳለ ነው መቶ ሀያ ቤተሰብ ይባላሉ እመቤታችንን መሀላቸው ይዘው ተቀምጠው እንደሆነ ይህው ቅዱስ ሉቃስ በሐዋርያት ምራፍ ሲጽፍ ምራፍ አንድ ላይ ምራፍ ሁለት ላይ ይገልጽላቸዋል የሐዋርያት ስራ ላይ መቶ ሀያ ቤተሰቦች እነማ እንደሆኑ አስራ ሁለት ደቀ መዛሙርት ሲደመር 36 ሴቶች ቅዱሳት አንስት ሲደመር 72 አርዴት አጠቃላይ ስንት ይሆናሉ መቶ ቤት ሰዎች ሁለቱ አሁን ከነዛ መካከል በዚያን ቀን ወይተ እለተ ነው የሚለው በዛች ቀን በእለተ ሰንበት ጌታ በሚነሳባት እለት ወደ ኢየሩሳሌም ሳይሆን እነሱ ከኢየሩሳሌም እንደሁም ስልሳ ምዕራፍ ያህል ወደምትርቀው ኤማሁስ ወደምትባል አገር የሄዱ ነበረ በመጀመሪያ እነዚህ ሁለት ደቀ መዛሙርት እነማን ናቸው የሀዲስ ኪዳን መምራን ሊቃውንት እንደሚያስተምሩት ሁለት አይነት ሀሳብ ይሰጡና ወደ አንዱ ላይ ያረጋግጣሉ ምን ብለው ሁለቱ ደቀ መዛሙርት የተባሉት ሉቃስና ቀለዮጳ ናቸው ይሉና አይ ሉቃስንማ ራሱን ቀለዮጳ ይለዋል ስለዚህ ሉቃስና ኒቆዲሞስ ናቸው የሚል ድምዳሜ ይሰጣሉ በመጀመሪያ ሉቃስና ቀለዮጳ ናቸው ከዛ ቀጥሎ አይ ሉቃስና ቀለዮጳማ የቀለዮጳ ስም የሉቃስም ቀለዮጳ ነው ስለዚህ ቀለዮጳ የተባሉ ሉቃስ ነው ስለዚህ ሉቃስና ኒቆዲሞስ ናቸው ወይም ቀለዮጳና ኒቆዲሞስ ናቸው የሚል ስም አለው እነዚህ ስሞች ተጠቅሰዋል። አንድም ታው ላይ ይሄን የምታገኙት። ቅዱስ ቄርሎስ እንደምታውቁት አምስተኛ ክፍለ ዘመን ላይ የነበረ ቅዱስ ነው ሊቅ ነው በረከቱ ይደርብን ከቅዱስ ቄርሎስ በፊት የነበረ አንድ የታሪክ ጸሐፊ ነበረ ሄጌስፑስ የሚባል ይህ የታሪክ ጸሐፊ ደግሞ ምን ይላል ሁለቱ ወደ ኤማሁ ሲሄዱ የነበሩት ቀለዮጳና ስምዖን ናቸው ቀለዮጳ የስምዖን አባት ነው አባትና ልጅ ነበረ ወደ ኤማውስ የሚሄዱት ስምዖን የቀለዮጳ ልጅ ነው ስምዖንም በኋላ በኢየሩሳሌም ጳጳስ የሆነው በሮማ ነገስታት ሰማይቴ የሆነው ቅዱስ ነው የቀለዮጳ ልጅ ነው ይሄ ቀለዮጳ ደግሞ የኢየሱስ ክርስቶስ አጎት ነው የቅዱስ ዮሴፍ ወንድም ነው ቀለዮጳ ብሎ ሄጌስፖስ የሚጽፈው የራሱ ታሪክ አለ ቅዱስ ቄርሎስ ደግሞ በሌላ ትርጓሚው ላይ ስምዖን እንደሆነ አብሮ ያለ ይገልጣል ስለዚህ በእኛ አንድምታው ደግሞ በተጻፈው ላይ ባለው አሁን በምንጠቀምበት ላይ እንግዲህ የሀዲስ ኪዳን መምህራን በተለያየ ቦታ በምን አይነት ሁኔታ እንደሚያስተምሩት አላውቅም ግን በአንድምታው ተጽፎ ያለው ሉቃስና ኒቆዲሞስ ናቸው የሚለው። ስለዚህ ሉቃስና ኒቆዲሞስ ወይም ቀለዮጳና ኒቆዲሞስ በሚለው በዚህ ተስማምተን የዛሬውን ትምህርታችንን በዚሁ መልክ እናያለን ዋናው እነዚህ ሁለት ደቀ መዛሙርት ወዴት ነው እየሄዱ ያሉት ወደ ኤማውስ ምን ሊያደርጉ ነው ወደ ኤማውስ የሚሄዱት ክርስቶስ የት ነው የሚነሳው ኢየሩሳሌም የት ነው የተቀበረው ኢየሩሳሌም ታዲያ ላይ ያደርጉ ነው ወደ ኤማውስ የሚሄዱት እነዚህ መንገደኞች የኤማሁስ መንገደኞች ሉቃስና ኒቆዲሞስ የተባሉት ብቻ ቅድም በተስማማኗ መንገድ እንሄድና እነዚህ ሁለት የኤማሁስ መንገደኞች አርድ ከሰባ ሁለቱ ሁለቱ እነዚህ አርዲት ወደ ኤማውስ በሚሄዱበት ጊዜ አራት ነገሮች ስጋዊ ችግሮች ነበሩባቸው ሁለት እነዚህ ሥጋዊ ችግሮች የፈጠሩባቸው መንፈሳዊ ችግሮች ነበሩባቸው በአጠቃላይ ስድስት ችግሮች ነበሩባቸው ምን ምን አንድ ሀዘን ሀዘን ነበረባቸው ሁለት በሀዘኑ ላይ እንደገና ግራ መጋባት ነበረባቸው ሦስት በሐዘንና በግራ መጋባት ላይ እንደገና ደግሞ ምን አለ የተደበላለቀ ስሜት አለ ግራ መጋባት ያልኩት ተስፋ መቁረጥ አለ ተስፋ መቁረጡ ሀዘኑ ግራ መጋባቱ ደግሞ ብስጭትም አለ ተበሳይተዋል አዝነዋል ተክዘዋል ግራ ተጋብተዋል ተስፋ ቆርጠዋል ተበሳይተዋል እነዚህ እኔ ያየኋቸው አራቱ የኤማሁስ መንገደኞች የስጋ ዊ ችግሮች ናቸው የስጋ ችግር ለነፍስ ይተርፋል የነፍስ ችግር ለስጋ ይተርፋል የስጋ በረከት ለነፍስ ይተርፋል የነፍስ በረከት ለስጋ ይተርፋል ስለዚህ በነፍሳቸው ወይም በመንፈሳዊ ህይወታቸው ደግሞ ትልልቅ ሁለት ችግሮች ሀዘኑ የፈጠረባቸው ተስፋ መቁረጡ ግራ መጋባቱ የፈጠረባቸውና ብስጭቱ የፈጠረባቸው ሁለት ትልልቅ ችግሮች አሉባቸው ያልኳቸው የነፍስ ችግሮች ደግሞ አለማስተዋል እና የእምነት መጉደል ናቸው አለማስተዋል ወይም ስንፍና ልንለው እንችላለን በግዕዙ ኦአብዳን ወጉንዱያነ ልብ ነው የሚላቸው ስለዚህ የልብ መዘግየትና የስንፍና ነገሮች ስላሉ እነዚህ ሁለቱ ደግሞ መንፈሳዊ ችግሮቻቸው ነበሩ ነፍሳዊ ችግሮቻቸው ናቸው ማለት እንችላለን ስለዚህ ሁለቱ ደቀ መዛሙርት በምን አይነት ውስጥ ነው ያሉት ሀዘር ላይ ናቸው ሁለት ሳ አምስት እንጀራ እያበረከተ ሲመገባቸው የነበረው ጌታቸው ሞቷል እውር አብሩ ለምጻምን አንጹ ጎባጣን አቅኑ ሽባን ተርትሩ ሙታንሱ እያለ ያስተማራቸው ስልጣን የሰጣቸው የሉቃስ ወንጌል ምዕራፍ አስርን ስታዩ ሰባውንም ወደ እነሱ ጠራ ይሌለ ማቴዎስ 10 ላይ የሐዋርያቱን ነግራቸዋል ሉቃስ 10 ላይ ደግሞ የሰባ ሁለቱን አርድኢት ነገር ይነግራቸዋል ስለዚህ ትልቅ ሀዘን ላይ ናቸው ይሄን ስልጣን የሰጣቸው ጌታ በቀራኒው አደባባይ ተሰቅሎ ሞተ ፀሐፍት ፈሪሳውያን ያን ሁሉ መከራ አደረሱበት ስለዚህ ትልቅ ሀዘንና ትካዜ ላይ ናቸው ሁለተኛው ግራ መጋባት ነው ግራ መጋባቱ ደግሞ ኬት የመጣ ነው በዛን ቀን ግማሹ ተነሳ ይላል አየሁ ይላል ግማሹ ለማርያም ተገለጠ ይላል ስለዚህ ግራ መጋባት ውስጥ ነበሩ እነሱ ራሳቸው ይህን ግራ መጋባት ግን ኢየሩሳሌም ነበር ሆነው ማየት የነበረባቸው የዚህንም የሐዘን መጨረሻ ኢየሩሳሌም ነበር ሆ ነባቸው እነሱ ግን ወደ ነው ወደ ኤማውስ ሶስተኛው ስጋዊ ችግራቸው ያልኳችሁ ምን ነበረ ተስፋ መቁረጥ በታሪኩ ላይ ስታዩት ቅዱስ ሉቃስ በረከቱ ይደርብን እንደጻፈ ተስፋ የምናደርገው እሱ ነበረ መጽሐፍት እንደዚህ ተስፋ የሰጡን ክርስቶስ መቶ ሞት እንድላ አድርጎ ይነሳል የሚለውን ሁሉ ሰምተዋል ህዝቡን የሚቤዥ እሱ እንደሆነ ተስፋ አድርገን ነበረ ተስፋ አድርገን ነበር ተስፋ አድርገን ነበር ወደ ንባቡ ስንገባ ነግራቸኋለሁ መጀመሪያ ላይ ችግራቸውን ወቁት ብዬ ነው ተረዱት ብዬ ነው ለእኔ የእነሱ ችግር የኔና የእናንተ ችግር ስለሆነ በራሳችን ህይወት በተዋዶ ቤተክርስቲያናችን በሀገራችን በኢትዮጵያ ጉዳይ እነዚህ አሁንም የእኛ ችግሮች ስለሆኑ ነው ይህንም ተስፋ መቁረጥ አራተኛው ችግራቸው ምን ነበር ያልነው ብስጭት ተመሳይተዋል እንዴት ይገሉት አላምላካችንን ጌታችንን መድኃኒታችንን ኢየሱስ ክርስቶስን እንዴት ይገሉታል የሚል ብስጭት አለ በውስጣቸው ተበሳይተዋል ተቃጥለዋል ነደዋል የደረሰበት መከራ ያ ግፍ ያለምንም በደልና ያለምንም ኃጢአት መድኃኒታችን ኢየሱስ ክርስቶስን ሰቀሉት ሮማውያን ከአይሁድ ጋር ተባብረው ጲላጦስ ከሄሮድስ ሄሮድስ ከጲላጦስ ሃና ከቀያፋ ቀያፋ ከሃና እስራኤል ሮም ጋር ተባብረው ሰቀሉት እያሉ በውስጣቸው ብስጭት ነበረባቸው ጸሐፍት ፈሪሳውያን የእምነት መሪዎቻችን የነበሩ ይሄን ሰሩ እያሉ ብስጭት ነበረባቸው ይሄ አሁን ያልኳችሁ መከራ ወደ ነፍሳቸው ሄዶ ደግሞ አድርጓቸዋል ችግር እፈጥሮባቸዋል ምን አይነት ችግር ፈጠረባቸው የማስተዋል ችግር አይናቸውን የሥጋ አይናቸውን ጭምር ነው ጋረዶው የነፍሳቸውን ብቻ አይን እንዳይመስላችሁ የነፍሳቸው አይን ኦአብዳን ወጉንዶ ያነ ልብ እናንተ ሰነፎች ልባችሁ ከማመን የዘገየ የዘገየ ልብ የሰነፈ ልብ እምነት የጎደለው ልብ ይሄ የነፍስ ችግር ነበረ ያ የነፍስ እውርነት ነው አሁን ግን እነዚህ ሰዎች የአይንም ጭምር የስጋ አይንም ጭምር ይዟል የነፍስ ከባድ ነው ስለዚህ ስጋቸው ሁሉ አይናቸው ተይዞ መድኃኒታችን ኢየሱስ ክርስቶስን አላወቁትም ነበረ ቁልፍ ነገሩ ይሄ ነው አሁን ወደ ዝርዝር ነገሩ እንሄዳለን መጨረሻ ላይ ደግሞ የራሳችንን ሁኔታ የቤተ ክርስቲያናችንን ሁኔታ የሀገራችንን ሁኔታ በዚህ ውስጥ እንቃኛለን የእግዚአብሔር ሰላም አሁንም ከኔና ከእናንተ ጋር ይሆን መቤታችን አትለየን እንግዲህ ቅዱስ ሉቃስ ወንጌላዊ እንደሚነግረን በዚያ ቀን ሁለቱ ሰዎች ከኢየሩሳሌም ስሳ ምራፍ ያህል ወደምትርቀው ኤማውስ ወደምትባል ሀገር ሲሄዱ ነበር እርስ በርሳቸውም ስለሆነው ነገር ሁሉ ይነጋገሩ ነበረ ወየተናገሩ በበይናት ሆሙ በእንተ ሁሉ ዘኮነ ስለሆነው ነገር እየተነጋገሩ ነበር ስለሆነው ነገር ማለት ማለት ነው ከትላንት ወዲያ ስለሆነው ነገር ሐሙስ ለት ስለሆነው ነገር ማለት ነው የትንሳኤ ለት ነው ይሄ የሆነው ስለዚህ ሐሙስ ቀን ጌታን ይዘውታል የጻፍት የፈረሲያን ስብሰባ ያውቃሉ አርብ ሰቅለውታል ስለዚህ እየተነጋገሩ ያሉት ምንድን ነው ስለዛ ሁኔታ ነው ቀዳሜ ቀን ሰንበት ስለሆነ ማንም አልተንቀሳቀሰም እነሱም አልተንቀሳቀሱም አሁን እሁድ ቀን መንገድ ወደ ማውስ የጀመሩት መንቀሳቀስ ስለሚቻል ነው ቀዳሜ ግን ማንም አይንቀሳቀስም ቀዳሚት ሰንበት ነች ያቺ ሰንበት ደግሞ የኢትዮጵያና የአይሁድ ሰንበት ናት ስለዚህ በዚች ቀን አይሁድ አይላወሱም አይንቀሳቀሱም ካጠፉ አይዘረጉም ከዘረጓ አጥፉም ከከፈቱ አይዘጉም ከዘጓ አይከፍቱም አሁንም ድረስ ያን ባህል አላቸው እኛ ግን የታክብር በተጠናቀቆ እንደ እንደው ብሎ በሆነ አታክብሯት ብሎ ጌታችን የሰው ልጅ የሰንበት ጌታ ነው ብሎ ራሱ ጌታ የሰንበት ጌታ መድኃኒታችን ኢየሱስ ክርስቶስ በአስተማረ ደግ በመስራት ሰንበታቱ እናከብራለን ለማንኛውም ቅዳሜ መንቀሳቀስ አይችሉ ስለዚህ በሌሊት ተነስተው ጉዞ ወዴት ነው የሚጀምሩት ማለት ነው ተነስተው ወደ ኤማሁስ ወደ ኤማሁስ ሲሄዱ እርስ በርሳቸው ስለሆነው ነገር ይነጋገሩ ነበር የመጀመሪያ ችግራቸው የመጀመሪያ ችግራቸው እነዚህ ሰዎች ወዴት እንደሚሄዱ እንኳን አያውቁም ቅድም ያልኳቸው ሀዘኑ ብስጭቱ ግራ መጋባቱ ተስፋ መቁረጡ አለማስተዋሉ የዘገየ ልብ መኖሩ እምነት አለመኖሩ የወስዳቸው የነበረው መንገድ ወደማይሆን አቅጣጫ ወደ ኤማውስ ኤማውስ ምን ያደርጋሉ? ኤማውስ ጌታ ተሰቅሏል ኤማውስ ጌታ እነሳለ ብሎ ተናግሯል በሶስተኛው ቀን እነሳለ ብሎ የነገራቸው በኢየሩሳሌም ቅድስት ነው በዛው በጎሉ ጎታ ነው በመቃብሩ ስፍራ ነው ይሄን ነግሯቸዋል እነዚህ ሰዎች ወደ ኤማውስ ምን ሊሰሩ ነው የሚሄዱት አስተውላችኋል ብዙዎቻችሁ ወዴት እንደምትሄዱ እንኳን አታውቁም ወዴት እንደምንሄድ አናውቅም ስለ ቤተ ክርስቲያናችን ምን እየሰራ ነው ወዴት እንደምንሄድ አናቅስለ ሃይማኖታችን ማለት ነው ስለ አምላካችን ስለኢየሱ ክርስቶስ ነው የትንሳኤን ብርሃን እኮ ዛሬ ለአፍሪካ ሁሉ መንገር ነበረብን የኢትዮጵያ ኦርቶዶክስ ርቤተክርስቲያን እኮ የአለም እምነት መሆን ነበረባት ብዙ ሰዎች ግን አያስተውሉም የማያስተውሉት ደሞ ቃሉን ነው ብ ሰዎች ቃሉን አታስተውሉም እንደም ቃሉን አሁን ስለ ሰይፍ ባሁራችሁ ደስ ይላችኋል ለምን በውስጣችሁ የእግዚአብሔር መንፈስ ስለሌለ ስለ ዱላ ባወራችሁ ደስ ይላችኋል ለምን የእግዚአብሔር መንፈስ በአእምሯችሁ ስለልተቀረጸ እንዴት ማሸነፍ እንዳለብን የት ቦታ መቆም እንዳለብን የት መሄድ እንዳለብን እንኳን ያላስተዋልን ሰዎች እነዚህ ሰዎች ሁለቱ አርድ ሉቃስና ቀሌዮጳ ወይም ደግሞ ቀለዮፓና ስምሆን እነዚህ ሰዎች የሄዱ የነበረው ወደ ኤማውስ ነው ምን ሊያደርጉ ወደ ኤማውስ ይሄዳሉ የምትሄድበትን የማታቅተው ልድሆናል ማለት ነው ወደ ግራም ወደ ቀኝም አተበ ብሎ ልጅ ለመስፍን እያሱ የሰራዊት ጌታ እግዚአብሔር የነገረው ምንድን ነው ገና በእያሱ መጽሐፍ ምዕራፍ አንድ ላይ ሙሴ ከሞተ በኋላ ተገለጠለት አውሴ ለተባለው ለያሱ ሙሴ እያሱ ብሎ ስሙን ለጠራው ለነዌ ልጅ ለመስፍን እያሱ ተገለጠ እግዚአብሔር ምን አለው አንተ እንዲከናወንል ልከፈለግ ወደ ግራም ወደ ቀኝም አትበል እኔ ከሙሴ ጋር እንደነበርኩ እያሱ ከአንተ ጋር እሆናለሁ ከአንተ ጋር ከሆንኩ ደግሞ የምሰራውን ታውቃለ ከሙሴ ጋር ሆኜ የሰራውትን ታውቃለህና እና ብሎታል ወደ ቀኝም ወደ ግራም አትበል ምን ሊያደርጉ ነው እነዚህ ሁለት አርድኢት ወደ ኤማሁስ የሚሄዱት ኢየሱስ የሚነሳው በኢየሩሳሌም ትንሣኤው የሚበራው በኢየሩሳሌም ደግሞ ተነግሯቸው ያላስተዋሉ ልባቸው ከማመን የዘገየ ዝንጉአን ጉንዶያን ልብ ናቸው ወደ ኤማውስ እየሄዱ አሉት። ዛሬ ብዙዎች ልባችን ከማመን የዘገጅ አይደለም ወይ ስለ ኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ማድረግ ያለብንን ስራ ሳንሰራ ኢየሩሳሌምን ትተን ወደ ኤማሁስ እየሄድን ወንጌሉን መስበክ ትተን ወደ ንግድ እየገባን የእግዚአብሔርን መንገድ ለህዝቡ መግለጽ ለራሳችንን መመራት ሲገባን ወደ ኤማውስ ነው የምንሄደው በዚህም ደግሞ እግዚአብሔር አይቆጣንም እንድንመለስ ግን ይነግረናል ይህን ልብ በሉ ስለ ሀገራችን ስለ ኢትዮጵያ ኢትዮጵያ የተነገረላት ቃል ኪዳን ኢትዮጵያ የተሰበከላት ቃል ኪዳን ኢትዮጵያ የተጻፈላት ቃል ኢትዮጵያ ነቢያት የተናገሩላት ቃል ኪዳን እግዚአብሔር በቅዱሳን ላይ ያናገረው የዘንዶውን ራስ ትቀጠቅጣለ ለኢትዮጵያ ሰዎች ምግባቸውን ትሰጣቸዋለ የኢትዮጵያ ጠላቶች አመድ ይልሳሉ የሚለውን ይሄን ቃል ከማመን ልባቸው የዘገየ ዛሬ ጥቂቶች ተነስተው ኢትዮጵያና ኢትዮጵያዊነትን ሲያቆሽሹት ኦርቶዶክስና ተዋህዶን እንሆ በእድፈት አይነት መንፈስ ሲናገሩ በርኩሰት መንፈስ ሲሄዱ እነዚህ ሰዎች ከፍ ያሉ ሊመስላችሁ ይችላሉ ሲሄዳ ስመለት አጣሁት እንዳለ ነፋስ ጠርጎ የሚወስዳቸው ከንቶዎች ናቸው የኢትዮጵያ ቃል ኪዳን ግን ዘላለም ይኖራል እናንተ ልባችሁ ከማመኔ ዘገየ የት ናችሁ አሁንም መቅደስ ውስጡ ነው አሁንም በኦርቶዶክስ ውስጡ ነው አሁንም በተዋህዶ ውስጡ ነው የኦርቶዶክስ ቤተክርስቲያን ለስልጣኔ አትመችም የኦርቶዶክስ ተዋዶ ቤተክርስቲያን ጥንታዊ ነች የኦርቶዶክስ ተዋዶ ቤተክርስቲያን አንዳንዶች ደግሞ አሉ በቃላቸው ሊሰብ እናት ነች ብለው እኮ አረጀች በቃ መስራት አችልም ሊል ህኮ ነው ያን የታሀድሶ አማኞች ሳራ ሮጊቷ ልጆች ወለድ ሲሆ ራሳቸውን እንደተወለዱ አድርገው የጨነገፉ ጭንጋፎች እንኳ ሳይቀሩ ይህን ሀሳብ ሲያቆሽሹ ታይተዋል እግዚአብሔር ግን ተጸይፏቸዋል ልባቸውን ተቀይሞታል ድንግል ማርያምም አዝናለች ለዘላለምም ይታወካሉ ምን ሊያደርጉ ወደ ኤማሁስ ይሄዳሉ ትንሳኤው ኢየሩሳሌም አያችሁ መጀመሪያ ገና ችግራቸው ይሄ ነው የተስፋ መቁረጥ የሐዘን የትካዜ ስጋንም ይጎዳል ነፍስንም ይጎዳል ተስፋ መቁረጥ አለማመን የተጻፈውን ከማመን መዘግየት ይህን ሁሉ ያመጣል አንድ ግን ደስ የሚል ነገር አለ እነዚህ ሁለት መንገደኞች አንድ ደስ የሚል ነገር አለ ምንድን ደስ የሚለው ነገር ወይ ተናገሩ በበይናት በእንተ ሁሉ ዘኮነ ብሎ የሚነግረን ነው ቅዱስ ሉቃስ የሚጽፈው ስለሆነው ነገር ይነጋገሩ ነበር ስለማ ማለት ነው ስለ ኢየሱስ ክርስቶስ ስለ እሱ መነጋገር የዕለት ልምዳችን አሁንም ማዝ እንዶ ታውቃላችሁ ስለ ኢየሱስ ክርስቶስ የምትነጋገሩ ስንት ሰዎች ናችሁ ስለ ቲክቶክ ቀልድ ዝሙት እርኩሰት እድፈት ሰዶም ገሞራ አይንህን በዚህ የምታቆሽሽ የረከስኩ ወይ መሽቶ ባሃል ዲን ይዘንባል? ምድርም ትገለበጣለች አንደ በት በጸሎት ሳይውል በሌሊት ተነስተ አይንህን አብሰህ ከንቱ ነገር ለማየት የምትሮጥ አንተ ከንቱ እነዚህን አያቸው ኢየሱስ በኋላ ለምን እንደተገናኛቸው ታውቃለ ስለሱ ያውሩ ስለነበር ነው አንተን በምን ይገናኝህ ስለሱ አታወራ አንቺን በምን ይገናኝሽ ስለሱ አትናገሪ የሰው ኃጢአት የሰው በደል ስታወራ የምትል አንተ መስሎል ድንገት አሁን ስለተናገርክ አደባባላው ተስለፈለፍክ እጅ ስልክ ላይ ሁሉ ነገር ስላየህ ኮሜንት እንደፈለከው ስለምትጽፍ ስለ ሰው አጥያት እንደፈለከው ስታወራ ስልክ እጅ ላይ ስላለ ወደ ተሸከመ ስለምትሄድ መስሎሃል የምትጠየቅበት ሰዓት አለ ጉልበትህ ይደክማል ሰውነት ይጨነቃል አይምሮ ይታወካል ልብህ በፍርዓት ይመርላል ጉልበትህ ይርዳል የሚያድንህም የለም እግዚአብሔር ጆሮይን ይይዛለሁ ይዛለሁ ይላል ምን ትሆናል ይዛን ጊዜ እነዚህ እንደ ቀመዛሙርት የቀረባቸው ወገኖቼ ስለ ራሱ ሲነጋገሩ ስለነበረ ነው እነሱም ይህን ነገር እየተመራመሩ ሲጨዋወቱ ይገርማል ስለ እሱ ስለነበረ የሚያወሩት የሚነጋገሩት የሚመረምሩት ቀርቦሙ እግዚ ኢየሱስ ወሆረ ምስሌ መድኃኒታችን ኢየሱስ ክርስቶስ ወደ እነሱ ቀረበና አብሯቸው ሄደ ክብር ምስጋና ይግባው መድኃን ይቅረባችሁ የራቃችሁ እንደው ብዙ ይስላላችሁ ይቅረባችሁ የቀረባችሁ ደግሞ አይራቃችሁ ከእነሱ ጋር ሄደ እግዚአብሔር ከእኛ ጋር ይሄዳል ከሄኖክ ጋር አልሄደም ኦሪዘ ፍጥረት ምራፍ አምስት ቁጥር ሀ ላይ ከሄኖክ ጋር ሄደም እግዚአብሔር ሄኖክ አካሄዱን ከእግዚአብር ጋር አደረገ የሚለው የእምነት አካሄድ ሲሆን አብሮት አለ ማለት ነው አሁንም በመንገድ አብሮ ሄድ እንጂ ረድኤት ነው ይሄ አብሮ መኖር ነው ስለዚህ መላእክታችን ኢየሱስ ክርስቶስ አብሯቸው ሄደ የሚገርመው ግን ምን እንደሆን ታውቃላችሁ አላወቁትም? ወተዘ አይንት ይሆሙ ከመእያ ይምሩው ያውቁት ዘንድ አይናቸው ተይዟል ለምን አይናቸው ተያዘ የቅድሙ ነገር በዛባቸው ሐዘኑ ተስፋ መቁረጡ ግራ መጋባቱ መበሳጨቱ የምነት ማነሱ የዘገየልብ መያዛቸው ይህ ሁሉ አይናቸውን አወሩ ዛሬ ብዙዎቻችሁ የምትጨነቁት በእነዚህ የስጋ ችግሮች ወደ ነስ ይመጣል ለምሳሌ ዲፕሬሽን የሚባል ችግር አለ የግራ መጋባትም ኮንፊዥንም ነው ዲፕረስድ መሆን መጨነቅ ነው እነዚህ ነገሮች እግዚአብሔርን ይዘን ከሄድና ካመንን እኮ ከንቶች ናቸው ምክንያቱም በምንም ነገር ላይ አትጨነቁ እኔ አለው ልብ አምላክ ዳዊትም ግድፍልና ከላይለ እግዚአብሔር ነው ያለው ላይለ እግዚአብሔር ሐሳብን በእግዚአብሔር ላይ ጣል ወውቱ ሴስያክ እሱ ያከናውንልሃል ይለ ያከናውንልሻል ስለዚህ ለምን ትጨነቃላችሁ በቁመታችሁ ስንዘር መጨመር ማችሉ ግን የዓለማችን ትልቅ ችግር ዲፕሬሽን ነው የስጋ ችግር የሆነና ወደ ነፍስ ይመጣና ነፍስን ያቡካታል ነፍስን ያከሳታል ነፍስን ከእግዚአብሔር ያርቃታል በሱ መታመን ይቀራል ሰውነት ሁሉ ይያዛል እጅና እግርን መያዝ ይደርሳል ይሄ በሽታ መፍትሄ ግን እግዚአብሔር ነው መፍትሄ ግን ጸበል ነው መፍትሄ ግን ጸሎት ነው መፍትሄ ግን በእሱ ላይ መመካት ነው መፍትሄ በእሱ ላይ መደገፍ ነው በእሱ ላይ ከተደገፋችሁ ከተደገፍን እግዚአብሔር አይጥልንም። ይኸው አብሯቸው ይሄድ ጀመር አይናቸው ግን ተይዞ ነበር እግዚአብሔር የተያዘ አይናችንን ይግለጥልን ጌታችንም በትካዜ እየሄዳችሁ እርስ በርሳችሁ የምትነጋገሩት ነገር ስለምንድን ነው አላቸው ከነሱም ቀለዮጳ የሚባለው አንዱ መልሶ ለኢየሩሳሌም እንግዳ አንተ ብቻ ነህን በዚህ ወራትስ በውስጧ የተደረገውን አላወክምን አለው አንተኑ በሀቲትከ ነግድ ለኢየሩሳሌም አንተ ለኢየሩሳሌም እንግዳ ብቻ አንተኑ ነግዳ ለኢየሩሳሌም አንተ ለኢየሩሳሌም እንግዳ ነህ የሆነውን ነገር አታቅም ምን እንደሆነ መራኒታችን ኢየሱስ ክርስቶስ ምንዳር ታቃላችሁ ረ ምን ሆነ እስኪ ንገሩኝ ላቸው ምን ለምንድንነው ክርስቶስ እንዲ ያለው ስ ምን ሆነ እስኪ ንገሩኝ አላቸው ለምንድን ነው ይሁላችሁ ጸሎት አንድ አይነት ጸሎት ነው ሁልጊዜ የምታደርጉት መጽሐፍ ቅሉስ ላይ የተጻፈነው ጸሎቱ ዳዊት ላይ የተጻፈነው ጸሎቱ ወንጌልላይ የተጻፈ ጸሎት ነው አንድ አይነት ፀሎት ግን እያወቀው ክርስቶስ ንገሩኝ ይላችዋል ለምሳሌ በልባችን ብዙ የምንፈልገው ነገር አለ ያውቀዋል ግን ምን ይላል ንገሩኝ ኬዳን ጸሎት ስታደርጉ ዘወትር እንድንጸልይ አድርገን የሚል ቃል ታገኛላችሁ ዘወትር እንድንጸልይ ያድርገን ዘወትር እንድንጸልይ በየቀኑ እንጸልይ ራሱ እኮ የለት እንጀራይን ዛሬ የተባለው እኮ በየለቱ እንድንጸልይ በየቀኑ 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 ያመት እንጀራይን ስጠይ ለዛሬ ብሎ የዓመቱን ጨርሶ የሚተኛ ማንም የለም የለም አንተ ሰነፍ አይሆንም እንደሱ እግዚአብሔር ከእሱ ጋር በየቀኑ እንድንነጋገር ይፈልጋል አባታችን ነዋ እናታችንም ነው አንተ አቡነ ወአንተ እመነ ይላል አንተ አባታችን አንተ እናታችን ስለዚህ ከእግዚአብሔር ጋር ተነጋገሩ በየጊዜው በየቀኑ ተነጋገሩ የሚያቀውን ነገር ነው የምንነግረው የሚያቀውን ነገር ያንን የሚያቀውን ነገር ስንነግረው እሱ እኛ ልጆቹ ስለ እሱ እናወራለን ስለዚህ እግዚአብሔር በዚህ ሀሴት ያደር ደስ ይለዋል አሁንም ደስ ይሏል እግዚአብሔር ሲባል እግዚአብሔር የሚከፋ እግዚአብሔር የሚደሰት ሆኖ አይደለም በዘፍጥረ ስድስት እግዚአብሔር ተጸጸተ ሲል የሚጸጸት ሆኖ አይደለም ግን ከኔና ከእናንተ የሚፈልገው ነገር አለ ስለዚህ ምንድን የሆነ ውስቲ ንገሩኝ ባካችሁ አላቸው ጭራሽ ኢየሱስ ክርስቶስ ከሆኑ አብሯቸው እየተጓዘ ምንድነው አለ ጠየቃቸው ምን ትንውቱ እነሱም እንዲህ አሉት ስለ ናዝሬቱ ስለ ኢየሱስ ነው ለማ ለራሱ ለባለቤቱ ከናዝሬቱ ስለ ኢየሱስ ነው ምንድን ነብይ ጻድቅ ሰው በእግዚአብሔር ዘንድ በሰውም ዘንድ ባነጋገሩ በስራው ቻ ነበር አጃችሁ ልባቸው ከማመን ዘግቷል ገና ነብይ ነው የሚሉት ነብይ ሰው ነው ያሉት አልገባቸውም ገና አምላክ ወልድ አምላክ መሆኑ ገና አልገባቸውም ከሰማይ ሰማያት ወረዱ አልገባቸውም ፈጣሪ ዓለማት መሆኑ አልገባቸውም ሰማይን የዘረጋ መሆኑ አልገባቸውም ምድርን የመሰረተው መሆኑ አልገባቸው ዮሐንስ በወንጌሉ ሲጽፍ በኋላ ነው እርግጥ ከዚህ ታሪክ በኋላ ነው ቃል ስጋ ሆነ ቃል እግዚአብሔር ስጋ ሆነ ብሎ የነገረን ያ ነው ገና ነቢይ እያሉ የሚያስቡ ናቸው ገና እዚህ ጋር አስተዋቸው የእምነት መጉደልም ታዩባላችሁ እየሱ አምላክ እንደሆነ ገናም አላወቁም ሞት እንድላድርገው መነሳት የሚችል አምላክ መሆኑን አላወቁም ሙስና መቃብርን የሚያጠፋ አምላክ መሆኑን አላወቁም ኢሳያስ የተናገረው ነገር ይሄ ነው እንግዲህ ምዕራፍ 53 ቁጥር ላይ ከትውልዱ ማን አስተዋለ ይላል እንደተቀሰፈ ቆጥር ነው ተሰቃየ በእግዚአብሔር እንደተቀሰፈ ቆጥር ነው ይላል እሱ ግን የሁላችንም በደል በራሱ ላይ አኖረ ይላል ቅዱስ ጳውሎስ ብርሃና አለም በፊልጵስዩስ ምዕራፍ ሁለት ቁጥር 8 ላይ ራሱን ባዶ አደረገ በምስሉም የባህሪያውን መልክ ይዞ የባህሪያውን መልክ ይዞ ማለት የአዳምን መልክ ይዞ ማለት የባህሪያን መልክ ይዞ ማለት ዝም ብሎ የባህሪያ መልክ አይደለም አንዳንድ ጊዜ ሊቃውንትም አንዳንድ ይህን ቃል ሲናገሩ በሌላንም መንገድ አይቸዋለሁ መልክ የአዳምን መልክ የአዳምን ባህሪ ባህሪው አድርጎ የአዳምን ባህሪ ባህሪው አድርጎ ከኃጢአት በስተቀር ዘእንበላ ኃጢአት ከሆነ ሰባ ሰው ሆነ ስለዚህ እሱ አምላክ ነው እነዚህ ግን ገና አሁን ምን ይላሉ ጻድቅ ነብይ ሰው በእግዚአብሔርና በሰው ዘንድ የተወደዳሉ ገና ናቸው አንዳንድ ሰዎች ዛሬ ዛሬ ወንጌሉ ተጽፎ ይህ ሁሉ ተሰብኮ የዛሬ አምስት መቶ ዓመት አዲስ እምነት ጀመሩ ኢየሱስ አማላጅ ነው የሚል አሁን በአብዛኛው የምንፍቅና እምነት ውስጥ ያሉ ሰዎች በዚህ ውስጥ ነው የሚወልቁት ኢየሱስ አማላጅ ነው አምላክ ነው ወደ ማንም ይማልደው እግዚአብሔር ነው ወደ ማንም ይጸልዩ የኔም በደል ተሸክሞ ይሄዳ ወዴት ነው የሚሄድልህ አያችሁ ልባችሁ ከማመን የዘገየ ይህንን ያለው እነሱም ይህን ሁሉ ብለው የካህናት አለቆች አሳልፈው እንደሰጡት መኳንንቶቻችን ሞት እንደፈረዱበት እንደሰቀሉት እኛ ግን እስራኤልን ሊያድናቸው የሚመጣው እሱ እንደሆነ እናምንበት ነበር ከዚህ ሁሉ ጋራ ይህ ነገር ከሆነ ዛሬ ሶስተኛ ቀን ነው አሉት እንግዲህ ሁለት ለተሁድ ያልኳችሁ መጀመሪያ አወቃችሁ እዚህ ይነግረናል መሆኗል ይሄ ከሆነ ሶስተኛ ቀን ነው ወንህነሰ ነአምን ቦቱ ከመውእቱ ዛሃሎ ያድህኖሙ ለእስራኤል ወምስለ ዝንቱ ኩሉ ሰሉሲዮም እምዘኮነ ዝንቱ ይሄ ከሆነ ይኸው ሶስት ቀን ሆነው እኛ ግን ተስፋ አድርገን ነበረ አሉ ቅድመ ያልኳቸሁ ምንድ ነው አንዱ ችግራቸው ከሥጋ ችግራቸው ከአራቱ ተስፋ መቁረጥ ተስፋ መቁረጥ ወደ ነፍስ የሚሄዳል ነፍስን ያስቆርጣታል ይሄ ከሆነ ዛሬ ሦስተኛ ቀን ነው አዳንቀው የነገሩን ሴቶችም አሉ ተመልከቱ እንግዲህ ልባቸው ዘገየ መሆኑን ምታቆት አዳንቀው የነገሩን ሴቶችም አሉ አዳንቀው ገስግሰው ወደ መቃብሩ የሄዱ ናቸው ስጋውን አላገኙም ግን ተመልሰው ተነስተዋል ያሏቸውን የመላእክትን መልክ እንዳዩ ነገሩን እነማን ናቸው እነዚህ እነ መግደላዊት ማርያም እነ መግደላዊት ማርያም ዮሳ ናት ማርያም እነዚህ እነ ሶሎሜ ሄደው ክርስቶስ ተነስተዋል ይሄን ነግረዋቸዋል ይሄን እየሰሙ ከኢየሩሳሌም ወደ ሄዳሉ ወደ ኢማሁስ አንዳንድ ሰዎች አላችሁ በኦርቶዶክስ የእግዚአብሔር የኢየሱስ ክርስቶስ አምላክነት እየተነገራችሁ ወደ መንፍቅና የምትሄዱ እየተነገራችሁ አንዳንዶች ወደ ጠንቋይ ቤት የምትሄዱ አንዳንዶች ወደ ቋልጭ ቃልቻ ቤት የምትሄዱ አትስረቅ አታመንዝር እየተባልክ ወደ ዝሙት ቤት የምትነጉድ ወደ ናይት ክለብ ጭፈራ የምትነጉድ ወደ ስካር ወደ ዝሙት ወደ ጫት ወደ ሐሽሽ ወደ ርኩሰት ወደ ሺሻ ቅዱስ መቅደስ ሰውነትን የምታቆሽሽ የምታቆሽሽ እየተነገራችሁ ማትሰሙ ተዉ ተመለሱ ክርስቶስ አብሯችሁ ነው አሁንም ተመለሱ ይላቸዋል አለዛ ግን ዘፍጥረት 19 ቁጥራን በሰዶ መሸባት እንዳለ እንዳይመሽባችሁ በራኢም ሁለት እንደተጻፈ መቅረዙን ከፊት አነሳለሁ መቅረዙን ከፊት አነሳለሁ ንሳ ብትገቡ እሰይ ባትገቡ ግን መብራቱን አጠፋዋለሁ ይላል ተመልከቱ ሴቶቹ የነገሯቸውን አላመኑ ከዛ ምን ሆነ እንደገና ወንዶቹ ነገሩን አሉ ከእኛም ዘንድ ወደ መቃብር ሄደው ሴቶች እንዳሏቸው ሆኖ ያገኙት አሉ እርሱን ግን አላገኙም ናቸው ደግሞ እነዚህ ቅዱስ ጴጥሮስና ቅዱስ ዮሐንስ የማቴዎስ ወንጌል ላይ ምራፋያ ስምንት ላይ የዮሐንስ ወንጌል ምራፋያ ላይ ቅዱስ ዮሐንስ ምዕራፍ ማቴዎስ ምራፋያ ስምንት ላይ የምታዋቸው ናቸው ሴቶቹ ነገሯቸው ማርያም መግደላዊት ነገሯቸው ነሶሎም ነገሯቸው ቅዱስ ጴጥሮስ ነገራቸው ዮሐንስ ነገራቸው እነዚህ ሁሉ ቅዱሳን ነገሯቸው ግን ጉዟቸው ወዴት ነው ወደ ኢየሩሳሌም በፍጹ ወደ ኢማውስ ምን ሊያደርጉ በቃ ተስፋ ቆረጡ አለቀ ወይ ገበሬ ከሆኑ ግብርናቸው ሊያደርጉ ነው ወይ ንግድ ከሆነ ንግድ ሊሰሩ ነው አለቀ በቃ የኛ ነገር ብለው ነው ቅዱስ ጴጥሮስ ራሱ ያረን መለስ በቃ እንግዲህ ወደ ዋዳ ሰማጥ መናችን ብሎ ነበር እንኳን እንዴ ደረሰ እንጂ ጌታ መጣ እንጂ በቃ እንግዲህ እኛ ሳለጥም እንዲዳለ እኛ በቃ ተጋኔ እንዳለን ብለው ተኮ ነው የተገለጸላቸው ይበላላችሁ አላችሁ ወዳውሲያውት ክርስቶስ ነው ጴጥሮስ ልብሱን እንኳን አለበሰ ምራቁም ስለበ ዘሎ ጋባው ደባሩ ሲገለጥላቸው እኮ ገና ናቸው ያ ሁሉን ከማመኔ የዘገየ አንዳንዴ ድንገት አንዳንድ ሰዎች ድንገት ጥርጥር ወይም ደግሞ አንዳንድ ፈተና ወይ ተስፋ መቁረጥ ሲገጥማችሁ ፈጽማችሁ ፈጽማችሁ ከእግዚአብሔር እንዳትጣሉ ይህንን ጥርጥሬን ይህን መንፈሴ ውሰደውና ያንተ አድርገኝ በሉና ተማጸኑት ልክ እንደነች ሰዎች እንደገና ይመልሳችኋል አንዳንዶች ለምን በዛው እንዳትጠፉ እግዚአብሔር እኮ ይህንን ትልቅ ትምህርት ነው እንዳትጠፉ እንድንመለስ ወደ እሱ እንድንቀርብ ወደ እሱ እንድንጠጋ ትልቅ ትልቅ ትምህርት ነው በዚህ ውስጥ የሰጠ በዛው ግርኝት ትብላችሁ እንዳጠፉ ይመልሳችኋል ያመጣችኋል ስለዚህ መመለስ ነው የጠፋው ልጅ የመለሰው ታሊ ታቆይለ በቃ ወደ አባቴ ባለ ጊዜ እንደተቀበለው እንደሱ ይቀበላችኋል ከመቅደሱ አትውጡ ከኦርቶዶክስ ተዋዶ አትውጡ ከክርስትና እምነት አትውጡ ወደ ውሸት ክርስትና አትሄዱ ወደ ክደት ወደ ምንፍቅና ማትዱ ወደ ባዒዳ ምልኮ ማትዱ ወደ ክደትም አትሂዱ ኢየሱስ በዚህ ምድር አልተወለደም አልተጠመቀም አልሞተም አልተነሳም ወደሚል ክደት አትሂዱ መንፈስን ሁሉ አትመኑ አንደኛ ዮሐንስ መልእክት ምራፍ አራት ቁጥር አንድ ጀምሮ ስታው መንፈስን ሁሉ አትመኑ ክርስቶስ ነው ብሎ በኢየሱስ ኢየሱስ ነው ብሎ በክርስቶስ እርሱ በስጋ ተገለጠ ብሎ አምላክ የሚያምን እርሱ የዘላለም ህይወት አለው ከዛ ከማያምነው ራቁ ሽሹ ለጥቂቷ እድሜህ እወቅበት ለጥቂቷ እድሜሽ እወቅበት ክርስቶስ አብሯችሁ ነው የሚሆነው አይለያችሁም አትለየን በሉት ቅረበን በሉት ጥርጥሬን ትካዜን ሀዘኔን ሁሉ አውጣው በሉ እነዚህ ሰዎች አዝነው የነበሩትም ስለ እሱ ነውና ስለ ተዋዱ እምነታችሁ ስታዝኑ ስለ ሀገራችሁ ስታዝኑ እግዚአብሔር መልስ እንዳለውም ልታውቁ ይገባል ከዛ በኋላ ጌታ ኢየሱስ እንዲህ አላቸው ይላል ምን አላቸው ወደ ቁጥር 24 ላይ እንመለሳለን መጽሐፋችሁ ያለው ሉቃስ 24 አሁን ቁጥር 25 ላይ እንመለሳለን ቁጥር 25 ላይ ሉቃስ 24 ኢየሱስ ይህም ሁሉ ካሉት በኋላ አንደኛ ተስፋ አድርገን ነበር አሉት ህዝቡ ሉ የሚያድን እሱ ነው ብለን ተስፋ ቆርጠዋል የካናት አለቆቻችን አሳልፈው ሰጡት ሰቀሉት ገደሉት አሉ ግን እንደተነሳ ተነግሯቸው ከነ ማርያም ከነ ሶሎሜ ከነ ዮሳናት ማርያም ተነግሯቸው አላመኑ እንደገና ጴጥሮስና ዮሐንስም ነገሯቸው አላመኑ በሁድ ዕለት ወደ ኢማውስ ክርስቶስ በሁድ ቀን ኢየሩሳሌም ይነሳል ተነስቷል ያው ተነስቷል ለሊት ላይ ተነሳው እነሱ ግን ጉዞ አላምን እም ብለው መናገር አልቻሉ የደነዘዘ ልብን ያላቸው አላመኑም ስለዚህ መድኃኒታችን ኢየሱስ ክርስቶስ እንዲህ አላቸው ወይ እግዚ ኢየሱስ ኦ አብዳን ወጉንዱ ያነ ልብ ለኢ አሚን ያነ ልብ ለኢ አሚን ለማመን ልባችሁ የዘገየ የሰነፈ እናንተ ሰነፎች ነቢያት ሁሉ የተናገሩትን ለማመን ያልቻላችሁ ወግንዶ ያነ ልብ ለኢ አሚን በኩሉ ዘይቤሉ ነቢያት ነቢያት የተናገሩትን ሁሉ ነቢያት ትም ተናግረዋል ክርስቶስ ይወለዳል ክርስቶስ ይጠመቃል ክርስቶስ ይሰቀላል ክርስቶስ ይሞታል ክርስቶስ ይነሳል ክርስቶስ ያርጋል ክርስቶስ መንፈስ ቅዱስ ይልካል ክርስቶስ ዳግም ይመጣል ይሄ የተነገረ ነው ነቢያት ሁሉም ተናግረዋል እነሱ ግን አላመኑም እናንተ ሰነፎች ሰነፍ እውቀት አይፈልግም ልባቸው ነቢያት የተናገሩ ተናያምኑ ቅድም ያልኳችሁ ነገር ነበር ስለ ኦርቶዶክስ ቤተ ክርስቲያናችሁ የተጻፈው ነገር ምንድን ነው በዛ ላይ ነው ስራ መስራት ስለ ሀገራችሁ ስለ ኢትዮጵያ ምን ተጽፏል በዛ ላይ ነው ስራ መስራት የቃል ኪዳን ሀገር ነው ከተባለ ለቃል ኪዳኑ አንተ ለግንቡ ድንጋይ አቀብል ቁጭ በል አይደለም ድንጋይ አቀብል ስራ ነው ቃል ኪዳኑን ለመስራት ግን ያ ነው በመንፈሳዊነት ነው ኢትዮጵያ የተገነባችሁ በመንፈሳዊነት ኢትዮጵያ የተገነባችሁ ልንገርህ በመስቀል ነው እንጂ በሰይፍ አይደለም ይሄ መስቀል ግን ታውቃላችሁ ያደቃል ይፈጫል ይጥላል ያስራል ይፈታል ቆስጠንጢኖስ ይሄን አይቶ ነው በጣላትም በዚህ ድል ታደርጋለህ ተብሎ ድል ያደረገው መስቀሉን ትታ አንተ ሰይፍ ለማንሳት የምትሞክር ከሆነ አልገባህም መስቀሉን ስትይዝ ግን ራሱ መስቀሉ ሰይፍ ይሆንልሃል እንደ ጎልያድ ጠላት ፊትህ ግንባሩ ሲወርቅታለ ከዛ በራሱ ሰይፍ ዳዊት በራሱ ሰይፍ አንገቱን ቆረጥኩት በጠጠር እኮ ነው አምስት ጠጠሮች አነሳ አምስቱን ላይ ሚስጥር ነው። ከዛ ውስጥ ሶስት መረጠ ከዛ ውስጥ አንዷን አነሳ እሱ ደሙ ይስላሴ ሚስተር ነው አንዷን አናው ጨፈ በወልድ ጎልያድ ወደቀ በኢየሱስ ክርስቶስ ዛሬም በኢየሱስ ክርስቶስ ጥላቶቻችን ይወድቃሉ በጸሎት እኮ ነው የያሪኮ ግንብ የፈረሰው አናሳዎች አታምኑ በመዶሻ የግድ ከተቀጥቁት ተላለ በመዶሻ በቃ አካፋ ብረት ይጀይ በጸሎት ጠላትህን ብንማረግ ማድረግ ትችላለ ልባችን ወደ እግዚአብሔር ከተመለሰ ኮ ቤተክርስቲያናችን ሆነች ሀገራችን ኢትዮጵያ ኮ የበረክት ነው የምትሆነው ልንገርህ ስለዚህ በምን ኃይል ማሸነፍ እንደምንችል ራሱ ማወቅ ያስፈለ አብዳን ወጉንዶ ያነ ልብ አሚን ለማመን ልባችሁ የዘገየ ሰነፎች አትሁኑ አንሁን ምንድ ነው ሚስጥሩ ስራውን ግን ንስራ አንድ ነገር ወቅ ደግሞ ይህን ስልህ አላአዛርን ከመቃብር ማስነሳት አትችልም ጌታም አንሳው አይልህም አንድ ነገር ግን ይላል ሂድ ድንጋውን አንሳ ሥራ ስሩ ወደ ስራ ገቡ በተለያየ ሙያ ስራ ገባ ወደ ስራ ውስጥ ሥራ ስራ ኦርቶዶክስና ኢትዮጵያን ትታደጋለህ ማን ደግሞ ይረዳህል ያኔ አሚሃ ወድቀ ባህለ እግዚአብሔር እንዳለ እግዚአብሔር ይገለጽና ጠላትህን ድል ያደርግልል እንደ ጌዴዎን ቅድም ልለው ነበረ እንደ ጌዴዎን ሀይል ዘእግዚአብሔር ሰልፍ ዘጌዴዎን ትላለ ሀይሉ የማን ነው የጌዴዎን አደለም እንዴት ኃይልም የእግዚአብሔር ነው እሱ ነው ቃየ ባንተ ኃይል አትበል እንደ ሙሴ ጸልይም በኔ ኃይል አትበል በምዕራብ ያሉ አጋንንት ይጣሉሃል እንዳለው ሲያሳየው ጌዴዎን ሰልፉ የጌዴዎን ኃይል ግን የእግዚአብሔር ነው በሏላቸው ለሚመራቸው ዛሬም የኔና እናንተ መመሪያ ሄ ነው ኦ አብዳን እንዳንባል እናንተ ሰነፎች እንዳንባል ወጉንዶ ያነ ልብ ለኢ አሚን እንዳንባል ለማመን ልባችሁ የዘገየ እንዳንባል ይሄ ነው የክርስቶስን መነሳት ሁለቱ ደቀ መዛሙርት አላመኑ ስለዚህም ኢየሩሳሌም ትተው ወደ ኤማሁስ ሄዱ ነበረ ነቢያት የተናገሩትን ለምን አታምኑ ክርስቶስ እንዲህ ይሞት ዘንድ ወደ ጌትነቱ የሚመለስ ዘንድ ያለው አይደለምን ይህን ነቢያት አልተናገሩም ይህንን ተናግረው የለም አላቸው ከዛ በኋላ ምን እንደነገራቸው ታውቃላችሁ አንደኛ ነቢያት የተናገሩት ሁለተኛ ሙሴ ከጻፈው እነዚህ ሁሉ ነገራቸው አንድ ነገር ልብ በሉ መናፍቃን የሳቱት ትልቅ ስተት ብሉ ኪዳንን አለመቀበላቸው የብሉ ኪዳን ህግ ስርዓት አለመቀበላቸው ነው ወደ አዲስ ኪዳንም ተፈጽመው ተለውጦ በማቴዎስ 517 ላይ ህግና ነቢያትን ለመሻር የመጣሁ ምሳላቸው ልፈጽማቸው ነው ብሎ የተናገረውን ኢየሱስ ክርስቶስን አላመኑትም አላወቁትም ክርስቶስ ስለ ራሱ የነገራቸው ከሙሴ ከኦሪትና ከነቢያት ነው ዛሬም በኦርቶዶክስ ተዋህዶ ቤተክርስቲያን የሚነገረው የሙሴ ህግና የነቢያት ትንቢት ነው ዛሬ ትርጓሜ የሚተረጎመው አዲስ ኪዳን እኮ የብሉይ ኪዳን ነው ትርጓሜ ነው ብሉ ኪዳን እኮ እንደ ጥላ ሆኖ አዲስ ኪዳን ደግሞ ምስጢር ነው እንደ አካል ነው ያኛው ሁሉ ነገር ለአዲስ ኪዳኑ መርገፍ ነው አብነት ነው ምሳሌ ነው ስለዚህ ስለ ክርስቶስ በሁሉ መጽሐፍ ተጽፏል ከኦሪዝ ዘፍጥረት ጀምሮ እስከ ዮሐንስ ኢየሱስ አምላክ ነው ነው የሚለው ሞት እንድላድርጎ የሚነሳ ነው ነው ሰማይና ምድርን የፈጠረ ነው ይሄንን ግን አላመኑም የኤማውስ መንገድ እናንተ ልባችሁ ከማመን የዘገየ ሰነፎች አላቸው ይህን ሁሉ እየተረጎመ ከነገራቸው በኋላ ሲሰሙ በቃ ልባቸው ቅጥል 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 ይላል ውስጣቸው በቃ ተቃጠለ የሚነገረው ቃል የኢየሱስ ክርስቶስ እነሱ ዝም ብሎ አንድ መንገደኛ መስሏቸዋል ግን ውስጣቸው ነፍሳቸውን ያንቀሳቀሰው ሲሄድ ተገርመዋል ከዛ በኋላ ቀረቡ ኤማሁዝ እሱ ደግሞ ወደ ሌላ የሚሄድ መሰላቸው አንተ ሰው ደረስንኛ ቤታችን እዚህ የማውስ አንተ እንግዲህ መሽቷል ለምን ወደ እኛ አትገባም ከእኛ ጋር ግባ ዕደር እባክህ ብለው ጠየቁት መሽቷል ፀሐይም ተዘቅዝቋል ከኛ ጋር ደር ብለው ግድ አሉት ከነሱም ጋር ሊያደር ገባ እቤታችሁ ይግባላችሁ ክርስቶስ ልብ በሉ ራእይ ሶስት ያ ማንም በሩም ቢከፍትልኝ ወደሱ ገባለሁ ከሱ ጋር ራት እበላለሁ ይሄው ራት ሊበላ ገባ ማንንም አይንቅም አንተንም አችንም አይንቅም እወቁት ይሄ ነው የእኛ አምላክ ይሄ ነው የኛ አባት ይሄ የኛ ይሄ ገባ ቤታቸው ገባ ከዚያ በኋላ አብሯቸው በማዕር ተቀምጦ ሳለ ህብስቱን አንስቶ ባርኮ ቆርሶ ሰጣቸው ራሱ ባርኮ ሰጣቸው እነሱ ቤት አምላክ ነው አሁን እንግዲህ ሊገለጥ ነው ባርኮ ሲሰጣቸው ራሱ ወቁ ሊገለጥ ነው እንጂ እንደ ልማዱ ቢሆን ባለቤት ነው እስቲ ባክ ብሎ የሚያረገው አሁን ግን መራይታችን ኢየሱስ ክርስቶስ ራሱ ቆርሶ ባርኮ ሰጣቸው ወተከስተ አእይንት ይሆም ክብር ምስጋና ይግባው አይናቸው ተገለጠ ወአይምርዎ ወዲያው አወቁት ወጠፋ እምኔ ሆሙ ሶቢሃ ዋሃተእዎ ከዛ በኋላ ግን አላዩትም ተሰወራቸው አይናቸው የተገለጠው መቼ ነው ባርኮ ሲሰጣቸው ከዛ አወቁት ክርስቶስ እንደሆነ ክርስቶስ ነው ከሞት ተነስቶ አላሉ ወዲያው ግን አጠገባቸው የለም አብሯቸው ሲጓዝ ነበረ ሞት እንድራ አድርጎ የተነሳው ክርስቶስ አሁን የለም እነዚህ ሰዎች የክርስቶስን መነሳት ራሱን የነገራቸው ታድለው ስለ እሱ አውርተው ስለነበር ምንም ሀዘን ምንም ግራ መጋባት ምንም ተስፋ መቁረጥ ምንም ትካዜ ምንም የተደበላለቀ ስሜት ምንም የነፍስ ዝለት ምንም የዘገየ ልብ ለማመን ቢሆንም እንኳን ክርስቶስ ስለ እሱ ያውሩ ስለነበር ተገለጠላቸው ባርኮ ሰጣቸው አይናቸው በራ ስለዚህ ወዲያውኑ ወዲያውኑ ማውስ የምን ማደርና ማሁስ ተነስ ወደ ኢየሩሳሌም ወደ ኢየሩሳሌም ደስ እያላቸው ተመለሱ ሲሄዱ አስአንዱ ደቀ መዛሙር ተሰብስበዋል ሌሎቹም ተሰብስበዋል ክርስቶስ ተነስተል ተነስቷል እያሉ ሲያውሩ ደረሱ እነሱ የሚሄዱና የሆነውን ነገር ሁሉ በመንገድ ላይ የሆነውን በራት ጊዜም የሆነውን ባርኮ ሲሰጣቸው እንዳወቁት ይህም ሁሉ ነገሯቸው ክርስቶስ ተነስቷል ኢየሱስ ተነስተል ብዙ የእምነት መስራቾች አሉ ሞተው ቀርተዋል ብዙ የእምነት መስራቾች ለምሳሌ ቡዳ ሞተው ቀርተዋል ቡዳ ትንሳኤ የለው ሽንቶ የሽንቶይዝም እምነት መስራች ሞቷል አልተነሳም የእስልምና መስራች ነብዩ መሐመድ ሞተዋል ትንሳ የለም አልተነሳ አልተጻፈም በቁርአን አልተነሱ ሞተዋል ሞተዋል አለቀ አልተነሱ ብዙዎች የእምነት መስራች ሞተዋል አልተነሱ አስተር ታላቁ የፐርሻው ፈላስፋ የእምነት አባት የሚባለው ብዙዎች የሚያወሩለት ሌሎች የመሰከሩለት እነኒቼ የጻፉለት ሞቷል አልተነሳም የኔና የእናንተ አምላክ የኦርቶዶክስ አምላክ የተዋዶ አምላክ የክርስትናችን መስራች ኢየሱስ ሞት አድርጎ ተነስቷል የማውስ መንገደኞች ለምን ደ ልባችሁ ከማመን የዘገየው እናንተ የኦርቶዶክስ አማኞች ስለ ተዋዶ እምነታችሁ ስለ ኢትዮጵያ ሀገራችሁ ስለ ራሳችሁ ስለ ኑሯችሁ ስለ ህይወታችሁ ለምን ልባችሁ ከማመን ዘገየ ልባችሁ ከማመን አይዘገይ ተስፋ አትቁረጡ በመጽሐፍ የተጻፈውን ተመልከቱ ምን ተጽፏል በመጽሐፍ ምን ተነግሯል በመጽሐፍ ምን ብሎናል አምላካችን በሙሴ ምን አለን በነቢያት ምን አለን በወንጌል ምን አለን በመልእክቱ ምን አለን ተስፋ አትቁረጡ ሀዘን ግራ መጋባት ተስፋ መቁረጥ ብስጭት እነዚህን ሁሉ በክርስቶስ ኃይል አርቋቸው አምላካችን ወተን ድራድርጎ ተነስቷል ወደ ማጠቃለያው ስንመጣ ትልቁ ትምህርታችን ዛሬ ምንም በመከራ ውስጥ ብንሆን እግዚአብሔር እንደማይተውን ተስፋ ብን እንኳን በእምነት ውስጥ ካለን እንደነዚህ ሁለት ደቀ መዛሙርት ስለሱ ምን ከሆነ እግዚአብሔር ከኛ ጋር እንደሚሆን ተስፋ መቁረጣችንን በተስፋ እንደሚሞላው ሐዘናችንን በሐሴት እንደሚለውጠው ሞታችንን በህይወት እንደሚቀይረው ጨለማችንን በብርሃን እንደሚለውጠው ይህን ማመን አለብን የኢየሱስ ክርስቶስ የተንሳኤው ምስክሮች ነን ኦርቶዶክሳውያን ክርስቲያኖች እንመሰክራለን በሕይወታችን እመሰክራለን በሞታችን እመሰክራለን ክርስቶስ ሞትን ድል አድርጎ ዘላለምም ሕያው ነው ስለዚህ በኢትዮጵያ ጉዳይ በሀገራችን በቤተክርስቲያናችን ጉዳይ በተዋህዶ በራሳችሁም የግል ጉዳይ ኢየሱስ ክርስቶስ ሞት እንድላድርጎ የተነሳው አይተወንም ደግሜ ነግራችኋለሁ አይተወንም እናንተ ግን መንገዳችሁ ክርስቶስ ወደሚነሳባት ወደ ኢየሩሳሌም ይሁን ወደ ኦርቶዶክስ ተዋዶ ቤተክርስቲያን ወደ ራሱ ይሁን ወደ ሰው መጮህ ከንቱ ነው ወደ እግዚአብሔር መጮህ ግን መልሳለሁ ይደረግልን አሜን የተባረከ ህይወት የተባረከ ዕለት የተቀደሰ ህይወት ለሁላችሁም ይሆንላችሁ ድንግል ማርያም በቀኝ በገና ትቁምላችሁ ከፊት ትምራችሁ ከኋላ ትከተላችሁ በልቡናችን ከልጅ ወገር ነግሳ አለም ትኖር ኢየሱስ ክርስቶስ ሞትን አድርጎ ተነስቷል አሜን